ካሉ ቆነጃጅት ሴቶች ከሚባሉ ውስጥ መካከል አንዷ ነሽ እና ከወንዶች የሚመጣውን የፍቅር ጥያቄ እንዴት እንደምታስተናግጅ ባረክ ማለት ይችላል። ጥፍት ያገኝ ነው ምን ዘፈኑ? ይሄም ልብ አይደለም እንት ነው አንተ ሰው ቢለው ሙዚቃ ታውቃለህ? ነገር ባረ በዜማ እንዴት ነው ያለፉት አመታት? ቆንጆ ነበር ቆንጆ ነበር። በነገራችን ላይ እኔ ብዙ አመት ልምድ ያለኝ ሰው ነኝ ጎንደር ዩኒቨርሲቲ ላይ እንደምነግርህ ነው። በጣም ጥፍት ያሉ አመታት እንደያሳለፍኩት በእውነት እና እዚህ ባሽ ላይ ተቀላቀየም ደግሞ ጥሩ ዌልካም ስላገኘው በጣም ነው ማመሰግነው። በዚህ አጋጣሚ አንተንም ካሜራማኑንም በዚህ አጋጣሚ ላመሰግነው ፈልጋለሁ ሰጣችሁኝ እድል። ይሄን ይመስላል እንግዲህ ለዚህ ወደዚህ ባጅ ለመቀላቀል ምክንያት ሆነኛለሽ እንትራት የመጀመሪያው ምን መሰለህ? አራዳ በአምስት አመት አይመረቅም ከልቤ ነው የምነግርህ። ሁለተኛ ደግሞ አንድ መወዳት ልጅ አለች እና ተባይ ስሟን አልጠራም ካሜራ ፊት ስላለው እንደው ይሄን ካሜራ ይዘህ ተከትለኝ ጉንጯን ስም ያሳያል። በሷ ምክንያትና ያው አራዳ በሚለው ምክንያት ነው ግዱር እናንተ ባሽ የተቀላቀልኩት እኔ ላህል እና በጣም ነው የምናምረው ዛሬ። በነገራችን ላይ ጂሲ የሚለውን ነገር በነገራችን ላይ ገልብጬው ነው አለ ይሄን ቲሸርት ውስጥ አሁን ቀይሬ እመጣለሁ ደጋግሜ። ሁለተኛ ጊዜ ጂሲ ስታከብራለህ? ጂሲ በርዝዴ በሀገር ውስጥ ለሁለተኛ ጊዜ ነው ማከብረው። ኢንተርናሽናል ግን አንድ አራት ጊዜ አክብሬ አውቃለሁ። ጂሲ በርዝዴ ሁለተኛ ጊዜ ነው። እንኳን አደረሰሽ። እንኳን አደረሰሽ። ያለፉትን አመታት እስኪ በትንሽ ቃላት ደስ ይላል። ደስ ይላሉ። በቃ ደስ ይላሉ። ግቢው ኤክስፔክት እንዳደረግሽ አግኝተሽዋል? ጎንደር ዩኒቨርሲቲ ባይ ዘ ወይ ብዙ ነገር ትማርበታለህ እስከትምርቱ ምጪ ማለት ደስ ይላል። ደስ ይላል። በቃ ሳይውት ያዩታል። ሁላችሁም ደግሞ ታውቃላችሁ። እዚህ በጣም ብዙ ተመልካች እያየሽ ነው እና ስልክሽን በፍ አረሙዳት ያዝልኝ። ዳግማዊት እንኳን አደረሰሽ። እንኳን አብሮ አደረሰ። እስቲ አራት አመቷት የትኛው አመት ቻሌንጅ ነበረው ምናምን? ከአራት አመቱ ከኮሮና የተመለስንበት አመት ቻሌንጂንግ ነበር። ይሄ በ45 ቀን ሆኖ የተፋጠን ነው እሱ ቻሌንጂንግ ነበር። ከግቢ ውስጥ ደስ የሚልሽ እዚህ ግቢ ውስጥ ደስ የሚልሽ ነገር ምንድን ነው? ያው ባይኖርም እስቲ ፈልገሽ አብረን የምናሳልፈው ነገር አሁን ውጭ ላይ የዚህን ያክል ታይም ኑሮን አንገናኝም እና አብሮ ማሳለፋችን ሰው ደስ ይለኛል። ያው ከሴት እንደመሆንሽ መጠን እና ደግሞ ቆንጆ ናት አይደል? ቆንጆ እንደመሆንሽ መጠን ከተቃራኒ ጾታ የሚመጣውን ጥያቄዎች እንዴት እንደምታስተናግጅ እታች ላሉት አይመጣም ብለን እናልፈዋለን። መጡ አያውቅም? አልመጣም። እሺ፣ ለሁሉም ለግቢያችን ተማሪዎች በዜማ እንኳን አለ። ዜማ ጥሩ አይደለም መሰለኝ። በዜማ ይቅረብኝ ነው። በድምፁ እንኳን አምስት ዓመት አብሮ ደረሰ። ኤክስት ኤግዛምን ደግሞ አሳልፈው ያስመርቀን። እንዴት ነበር አራት ዓመታት? አራት ዓመት መከራ ነው መቼም፣ ጭንቅ ነው፣ ፈተና ነው። እንዳያልፉት የለ ያ ሁሉ ታለፈ እና ታጋየ ህዝብ ልጅ ዜማ ይጠፋብኛል። የትኛው ዓመት ግን በጣም ቻሌንጅ ነበር? ቻሌንጅ፣ ሁሉም ቻሌንጅ አለው። ከዛ ፍሬሽ ማን በጣም ይከብድ ነበር። ከዛ ደግሞ ከኮሮና መልስ ያለው የ45 ቀን ሴሚስተሮቻችን፣ ከዛ ኢንተርንሺፕ ደግሞ ሌላ ታሪክ ነው። በጣም ከባድ የሲሚንቶ እና የኮንክሪት ጊዜ ነበረ፣ ግን ደስ ይላል። ነጩጮቹ ምትያቸው ነገር አትግቡ፣ ግቢ አትግቡ ስለማያስፈልግ ተፈተኑ። በተለይ ብርሃኑ በሚያመቻችላችሁ እድል ከወደቃችሁ ደግሞ በጣም አሪፍ እንደሚሆን ገምታለሁ። እና የምትፈልጉትን አድርጉ፣ በቃ ማንም ጫና አያድርግባችሁ። አመሰግናለሁ። ቴንክ ዩ። እሺ፣ የአራት ዓመት ቆይታሽን እስኪ በጣም ተደስተሽበታል? ማለት የሆነ ደስ የሚልም ነገር አለ፣ ደስ የማይልም ነገር አለ። ሁለቱን ከሳምንት ቅዳሜ ቅዳሜ ተማሪ የት ነው ሬን? ሰኞ ለምን አይሄድም? ማክሰኞ ለምን አይሄድም? ክላስ አለ፣ ክላስ አለ። ሰኞ ማክሰኞ የሚሄዱ አሉ። ግቢ ውስጥ የተለያየ አይነት የፍቅር ጥያቄ ይቀርብልሻል፣ ይቀርባል እንደ ተማሪ። እሱ እንዴት ነው ከታች ያሉት ባጆች ማስተናገድ ያለባቸው? ከልምድሽ አንጻር እንደየአመጣጡ እንደየሰው አክሰፕት ማለት ያለባቸው የትኛውን ሰው ነው? የተሻለውን። ከምን አንጻር ማን ነው ወሰደሽ? ከምን አንጻር ያው እንጃ፣ እነሱ ከሚወዱት ሰው አንጻር አድርገው። አንቺ ልምድ? ከአንቺ ልምድ? ከእኔ ልምድ ግቢ ውስጥ አይ ይለፈይ አራት ዓመት የትኛው ዓመት ከብዶሻል? ካለፉት አራት ዓመት
ሁለተኛ ልጅ ምን አጋ ትንሽ ኮርሶቹ ከበድሉ ነበር እና ሁለተኛ ልጅ ከበድ ነበር ግቢ ውስጥ ካሉ ቆነጃጅት ሴቶች ከሚባሉ ውስጥ መካከል አንዷ ነሽ እና ኮንዶች የሚመጣው ነው የፍቅር ጥያቄ እንዴት እንደምታስተናግጂ አመሰግናለሁ በመጀመሪያ እንዴት ነው ማስተናገድ ያው እንግዲህ የሚያስቅ ጥያቄ ነው እሺ ማለት የመጣው ነው ተቀበሉ ታማርጣለ እና ምትፈልጋ ምሳስ ከብታይ ተፈቃለ ምትፈልጊው ሶስ ከገኝ አ የቅዳሜ ስለ ቅዳሜ ነው ቅዳሜ ምንድነው ማየት ቀን ነው ተማሪዎች ቅዳሜ አብዛኛው ተማሪ ወጥቶ ዘና የሚልበት በቃ አንቺ እኔ ብዙ ጊዜ ውጭ ወጣለሁ እዛ ፈልጎ ነገር ጸጉር ቤት ምናምን እንሄዳለን በወር ስንት ነው የሚላክልሽ በወር 2500 ይበቃል አይ ይበቃል ለመላው የግቢ ተማሪ ማስተያየት እንፈልገው መልክቱ እንኳን ያደረሳችሁ 5 አመት በጣም ብዙ ነገር አሳልፈናል ደስ የሚሉም ያሳዝኑም ነገሮች እና በቃ ደስ የሚል ጊዜ ነበር አናስበው ነው ያለፈው እና እንኳን ያደረሳችሁ ለሁላችሁ ስልክሽ ለሚጠብቁ ሰዎች ይለፈኝ እና 4 አመቷን ግለጫት በትንሽ ካላት ኦ በጣም ማለቴ ደስ የሚልም ያሳዝኑም ደስታም ሀዘንም ይሞላበት ብቻ በጣም ደስ የሚል ጊዜ ነበር በጣም የተፈተንሽበት አመት ይሄ ነው ፍሬሽ ያለው ምን እስቲ ምን አደም ማለቴ ፍሬሽ ያለው እዚ ግቢ በደንብ አልኖርም ነበር ምናምንና ከብዶይ ነበር በጣም ከሰው ጋር መላመድ ምናምን በጣም ከብዶይ ነበር ግን ያው አሁን በጣም ደስተኛ ነኝ ማለቴ ወሪቹ ደስ ይላሉ ድሮ አልወደውም ነበር ግቢው ምናምን እዚ አሉልም ነበር ለዛ ትንሽ ፈትኖኝ ነበር ግቢው ግን ውጪ እንደተወጣለት እንደ አግኝተሽዋል እንደሚካበድለት እንደሚካበድለት አይደለም በደንብ የት ዩኒቨርሲቲ ነው ያለሽ ጎንደር ዩኒቨርሲቲ አመሰግናለሁ አረ ግቢ በጣም ነው የምወደው በቃ ከታገው